የጽኑ ሴቶች ማህበር በ2010 እንደ ፈረንጆች አቆጣጠር በናሁሰናይና በሮማን ተመሰረተ። ሶ ሲመሰረት ምንድነው ለብዙ ቤት ለሚቀመጡም ሊደርሺፕ ላይ ያሉ ሴቶችንም ፖቴንሻላቸውንም ኮንፊደንሳቸውንም እንዴት ነው ቢውልድ አድርገው ያላቸውን ፖዚሽንም ሜንቴን አድርገው ቤት ውስጥም ያላቸውን ወይም ሰልፍ ኮንፊደንሳቸው ላይ በደንብ ሰልፍ አዌርነስ ኖሯቸው እንዲሰሩ የሚያደርግ ማህበር ነው። እና ዋና ዓላማው ለዛ ነው የተመሰረተው። አሁን 12ኛ ዓመት ሆነ። የዛሬው ፕሮግራማችን ዓላማ ምንድን ነው? ኤውብ በኮቪድ ምክንያት አፌክትድ ተደርጓል። ኤውብ ማለት አሶሲሽን ኦፍ ውመን ኢምቦልድነስ ይባላል። የጽኑ ሴቶች ማህበር ማለት ነው። አሁን እዚህ ውስጥ የምታያቸው የጽኑ ሴቶች ማህበር በኮቪድ ምክንያት ሲጠቃ ፋይናንሻሊ ብዙ አፕስ፣ አሁን ኤውብ በኮቪድ ምክንያት በጣም አፌክትድ ሆኖ ነበር። ስለዚህ ይሄ ቲም ተዋቅሮ ብዙ አይነቶችን የገቢ ማሰባሰቢያ መንገዶችን እየፈጠረ እንዲሁም አዳዲስም ነገሮችንም ክሬት እያደረገ ኤውብን እንዲቀጥል ነው የሚያደርገው። ኤውብ ደግሞ ብዙ ሴቶች በውስጡ አሉ። ኤውብ ተዘጋ ማለት ብዙ ሴቶች ይጎዳሉ። እኛ ደግሞ እንደ ሜምበር ኤውብ ብዙ ስለጠቀምን ለምን እንደዚህ ኦርጋናይዝ እያደረግን ኢቨንቶችን ለምን ኤውብን ሰፖርት አናደርግም በማለት ነው። የዛሬው ፕሮግራማችን ሳይለንት ኦክሽን ይባላል። ሳይለንት ኦክሽን ማለት በዝምታ የሚደረግ ጨረታ ነው። ብዙ እቃዎች ተቀምጠዋል። እነዛ እቃዎች ላይ ሰዎች ይሄዱ፣ ቁጥር ይጽፋሉ። ዋናው ዓላማችን እኛ ምንድን ነው የዚህ ሳይለንት ኦክሽን፣ ሰው የሚወስደውም እቃ አለ፣ በዛውም ደግሞ ካምፓኒን ሰፖርት ያደርጋል። ይሄ ሁለት ነገሮችን ነው እያደረግን ያለ ነው። ለምን የሚመጡት ገስቶችንም ተጠቅመው ተደስተው በዛውም ደግሞ ኤውብን ከዚህ ጥሩ ጥቅም አግኝቶ ከዛን ከስር ያሉትን ሴቶችን ደግሞ እያበቃ እንዲሄድ ነው የፈለግነው። ለዛ ነው ይሄንን ያዘጋጀነው። ለምሳሌ ጌጣጌጦች ያዘጋጅተናል። እንደ የኔ የአንገት ሀብሎችን የምታመርት ኢትዮጵያ ውስጥ ነው። እንዳለ እዚህ የምታያቸው እቃዎች ኢትዮጵያ ውስጥ ነው የተሰሩት። ማኒፋክቸር ተደርጎ ኢትዮጵያ ውስጥ የተዘጋጁ እቃዎች ናቸው። ካርፔቶች አሉ፣ ፈርኒቸሮች አሉ፣ ጌጣጌጦች አሉ፣ ሰዓት አለ፣ ባጎች ከሌዘር የተሰሩ ሳምራ ሌዘር ሳለች ቁንጮ አሉ። እና እነዚህ በጣም አሁን እየወጡ ያሉ ሌዘር ስራ ላይ የታወቁ ኦርጋናይዜሽኖች ናቸው። እነዚህ ኦርጋናይዜሽኖች አሁን አምጥተን እዚህ ጋር እነሱ እቃቸውን በነፃ ነው የለገሱ። ኤውብን በጣም ስለሚወዱትና ያለ የቆመበትን ዓላማ በጣም ስለወደዱት ለምን እኛ እናቀርብላችሁም ብለው እነሱ እቃቸውን በነፃ ሰጡን። እንደ ካርፔቶች አሉ፣ ምንጣፎችም አሉ፣ ተጨማሪ ስዕሎችም አሉ። በጣም በሜሮንና ሚሊዮን የሚባሉ ሁለት ሴት ሰዓሊዎች የተሳሉ ስዕሎች አሉ። እንደ ብርቱካን የተባሉም ደግሞ አሁን ላይቭ ኦክሽን ላይ እየተደረገ ያለውን ደግሞ ስዕሎችንም የሰጡን አሉ። ስለዚህ እንዳለ እየዞራችሁ ስታዩ ብዙ የቫራይቲ እቃዎች አሉ። እነዛ ቫራይቲ እቃዎች ላይ ቤት እየተደረገ እንግዲህ ሰውም እየተወዳደረ ነው። አሁን እያየነው ነው። ከዛ ላይ ያሸነፈ ይወስዳል ማለት ነው። ኤውብ ወይም አሶሲሽን ኦፍ ውመን ኢን ቢዝነስ ወይም ኢን ቦልድነስ ወይም በአማርኛ የጽኑ ሴቶች ማህበር ብዙ ጊዜ ሴቶች ላይ ነው የሚሰራው። በወር ውስጥ አንድ ጊዜ ሁሌም ወሩ የገባ የመጀመሪያው ሐሙስ ሂልተን እናዘጋጃለን። በተለያዩ ቶፒኮች ሬሌቫንት የሆኑ ወይም ወቅታዊ የሆኑ ቶፒኮች ላይ አሁን በባለፈው ወር የነበረው ክሪቲካል ቲንኪንግ ላይ ነበረ እና እንዴት ነው ሄርድ ሜንታሊቲ ወይም ይሄ በግሩፕ አስተሳሰብን ቀይረ የራሳችን ኢንዲቪጁዋሊ እንዴት ነው ክሪቲካሊ የምናስበው የሚለውን። ከዛ ውጭ ራውንድ ቴብል ዲስከሽን የሚባል ለሜምበሮች ሁሌ ቅዳሜ በኤውብ መገናኛ በሚገኘው ስለ ሺስህን ላይ ኦፊሳችን ስለ ሰልፍ ኮንፊደንስ፣ እንዴት ነው ትዳራችን ላይ መስራት ያለብን፣ የልጆች አስተዳደግ፣ ብዙ አይነት ቶፒኮች ላይ ትራውማ በትዕግስት ዋልተ ንጉስ ለምሳሌ የተሰጠ ትራውማ እንዴት ነው በልጅነታችን ትራውማ አሳልፈናል ወይ ወይም አሁን ካለብን እንዴት ነው የምንሰራው፣ እንዴት ነው ምንድን ነው እና ራሳችን ላይ እንዴት ነው የምንሰራው የሚለውን። ከዛ ውጪ የተለያየ ኢቬንቶች እናዘጋጃለን። ከዛ ውጪ ሊደርሺፕ ላይ ያሉ ሴቶችን ደግሞ የቦርድ ትሬኒንግ በወርልድ ባንክ የተዘጋጀ ከኤውብ ጋር
አንድ ላይ በመተባበር ብዙ ዝግጅቶችን እናዘጋጃለን እና በጣም ብዙ ሴቶችን ትልልቅ ፖዚሽን ላይ አድርሰና ትልልቅ ፖዚሽን ላይ ያሉትን ደግሞ በደም ሰልፍ ኮንፊደንስ ቅድም እንዳልኩሽ ሰልፍ አዌርነሳቸው በደም ሜንቴን ተደርጎ ዴቨሎፕ ተደርጎ እንዲሰሩ ራሳቸው ላይ አድርገዋል። ማለት ሁሉ ጊዜ አዲስንም ነገር በመፍጠር የታወቀ ኦርጋናይዜሽን ነው። አሁን ለምሳሌ እንደዚህ ዝም በዝምታ የሚደረግ ጨረታና ላይቭ ኦክሽን ደግሞ በድምጽ የሚደረግ ጨረታ አንድ ላይ ተደርጎ ኢትዮጵያ ውስጥ ተደርጎ አያውቅም። ስለዚህ አንደኛው ለሌሎችም እንደዚህ ፈንድሬዝ ለማድረግ ለሚፈልጉ በዚህ አይነት መንገድ ማድረግ ይቻላል ብለን አዲስ መንገድ ነው ይዘን የመጣ ነው። ከዚህ ካመጣ ነው አዲስ መንገድ ደግሞ ሌሎችም ከዚህ ወስተው አደስ በዛ ተጨማሪ ደግሞ ኤውብም ደግሞ ከዚህ ኢንካም አግኝቶ ከታች ያሉትን ደግሞ ያሉትን ሴቶችን እያበቃ እንዲሄድ ነው። ተለያየ እድሜ ያለች ሴት ምንም ተማሪም ትሁን አዲስ ፍሬሽ ግራጁዌትም ሊሆኑ ይችላሉ፣ ትልልቅ ሊደርሺፕ ፖዚሽን ላይ ያሉ ሴቶች ጆይን ማድረግ ይችላሉ፣ ሜምበር መሆን ይችላሉ። ኤውብን ሜምበር አድርገሽ መግባት ማለት ሰልፍ ላቭ ከዛ ነው የሚጀምረው። ራስሽ ላይ መስራት መቻል ማለት ነው። ሰልፍ ኮንፊደንስሽ ላይ ካንቺም አልፎ ለጓደኞችሽ፣ ለቤተሰቦችሽ፣ ለሶሳይቲሽ እንዳለ መስራት ማለት ነው። ሶ ሁሉም ሰው ጆይን ማድረግ ይችላል። ኤዊብ የሁሉም ሴት ነው፣ ግን ኤዊብን ጆይን ለማድረግ ካሬጅ ወይም ድፍረት ያስፈልጋል። ሶ ያ እሱ ነው እንዲያውቁልን የምንፈልገው ሰው። በጣም ኤውብ የሚኮራበት ስራ ውመን ኦፍ ኤክሰለንስ ይባላል። ማለት በቃ ኢትዮጵያ ውስጥ ያሉትን ሴቶች በጣም ብዙ ነገር ይሰራሉ። አሁን እንደ እንጦጦ ውመን ኦፍ ኤክሰለንስ ላይ አቅርበናቸዋል። ብዙ ሴቶች አሉ። በየአመቱ አንዴ ሸራተን አዲስ የሚዘጋጅ ነው። እሱ የሆኑ ሴቶች የበቁ ሴቶች ይመረጣሉ። ውመን ኦፍ ኤክሰለንስ ላይ ወደ 6 ሴቶችን የሚያክል እናመጣለን። ከዛ ውስጥ ያሸነፉትን ደግሞ እናወጣለን። በብዙ መልኩ እናወጣለን። ፒናክል ላይ እናወጣቸዋለን። ብዙ ኤውቦች የሚሰራቸው ዌብሳይቶች ላይ ማለት እነሱን እዛ ኢቨንት ላይ የሚጋበዙም ሰዎች አሉ። ስለዚህ ለነሱ ሰዎች ለነዛ ሴቶች እውቅና እንሰጣቸዋለን። ይሄንን ሰርተዋል። ለብዙ ሴቶች ደግሞ በስራቸው ስራን እድልን ፈጥሯል። ለሴቶች ብቻ አይደለም ለወንዶችም የስራ እድልን ፈጥሯል። ያን የስራ እድል በመፍጠራቸው ውመን ኦፍ ኤክሰለንስ የሚባል አዘጋጅቶ ኤውብ እነሱን የሚሸልምበትና የሚያወጣበት ቦታ ነው። እውቅናን እንዲያገኙ የሚያደርግበት በጣም የሚኮራበት ኢቨንት ነው። የምንጠቅማት ሁሉ ጊዜ በአመት አንድ የሚዘጋጅ ሂልተን ውስጥ ፓናል ዲስከሽኖች ማለትም የተለያየ ቶፒኮች ይመረጥና እዛ ላይ የሚመለከታቸውን ሰዎችን እየጋበዝን እዛ ላይ እነሱን ስናመጣ ለብዙ ወጪዎች አሉ። ለነሱ ከቨር ያደረግን ሴቶችንም ኢንተርንሺፕ የሚወስዱም የዩኒቨርሲቲም ሴቶችም አሉ። እነሱንም ያበቃን የምንሄድበት ነው። ሌላ ደግሞ ቀዳሜ የሚዘጋጅ ደግሞ ቀዳሜ የሚዘጋጅ ደግሞ ሴቶችን ማብቃት ላይ ፕሮፌሽናሊ በዛ ተጨማሪ ደግሞ ፐርሰናሊ የሚደረጉ ሴሽኖች አሉ። እነዛ ሴሽኖች ላይ ሴቶች እየመጡ እንዲሳተፉ ይሄ እንዳለ ገቢ ለነሱ ሰፖርት ለማድረግ ለኢቨንቶቹን ለማዘጋጀት ኦርጋናይዝ ለማድረግ ይጠቅመናል። በውስጡ ደግሞ ብዙ ቲሞች ስላሉ እነሱንም በኢንካም በምንም እንትን ለማለት ይጠቅመናል። ነው የጽኑ ሴቶች ማህበር ወይም ኤዊብ መገናኛ በሚገኘው ስለሺ ስህን ህንፃ ላይ 8ኛ ፍሎር መጥተው ሊያገኙን ይችላሉ። ማንኛውንም አይነት ኢንፎርሜሽን መጠየቅ ይችላሉ ቢሮ መጥተው።